ለለቱ የተመረጠው ታሪክ እነሆ። ደስ የሚል ሰው ነው። መልካምነቱን የተረዳሁት በተዋወቅን በጥቂት ወር ውስጥ ነው። መንከባከብ ይችልበታል። አቤት ምክሩ! ምክሩ በውስጤ ብርታትንና ህይወትን ሲዘራ ይሰማኛል። ደስ የሚል ጥሩ ጓደኛ፣ ጥሩ ወንድም ተዋውቅ ያለው ስላወቅኩት ደስ ብሎኛል። አሁን ላለሁበት ቦታ እንግዳ ነኝ። እሱም ልክ እንደኔ እንግዳ ነው። የትውልድ ቦታችን የመጣንበት አካባቢ አንድ መሆኑ ይበልጥ እንድንግባባ፣ ይበልጥ እንድንተዋወቅ አስችሎናል። በእኔ በኩል ቀረቤታችን ወደ ሌላ መንገድ ያመራል የሚል ሀሳብ ፈጽሞ አልነበረኝም። የሱ ስሜት ግን ከተቀየረ ሰነባብቷል። ባገኘኝ ቁጥር እንደሚወደኝ ይነግረኛል። የፍቅር ጓደኛው እንደሆነ ያግባባኛል። አጋጣሚዎችም ለሱ ያበሩ ይመስላሉ። አንድነታችንን አፋጥነው ከእርሱ መዳፍ አሳረፉኝ። ፍቅረኛ፣ ወንድም፣ ጓደኛ፣ ሁሉን መሆን የሚችል የሚያኮራኝ ወንድ አግኝቼ ወደ ኋላ የምልበት ምን ምክንያት አለኝ? ትላለች የዛሬ ባለ ታሪካችን። ፊት በጣም ያስብልኛል፣ የመስሪያ ቤቱን ባህሪ ያውቃል እና ራሴን እንድትለውጭ መማር አለብሽ ነው እያለ ቀድሞ እሱ ነባር ነው እዛ ይመክረኛል፣ ምን መሆን እንዳለብኝ ና የቤተሰብ ምክር ስለሚመክረኝ ወንድምነቱን በጣም ወድጃለሁ። የቤተሰብ ስሜት አለ፣ በቃ እንደዚህ እንደ ታላቅ ወንድም ሆኖ ስለሚመክረኝ ያ ነገር ስላለ እኔ እንደዚህ አይነት ነገር ውስጥ እንድገባ በሰዓት ስላልፈለግኩም ቢብዬ በጣም ተጎድቶ ብዙ ጊዜ ቆይቷል። እሱ የሚያስበው በሚያስበው መንገድ ስላልሆንኩለት ማለት ነው። በኋላም እኔ አሁን የሆነ ጊዜ ስራ ያለው እቃ ምናምን እንትና ተባልኩና መጥቶ በጣም ከጎኔ በቃ ሆኖ ልክ እንትን ሲል ይህ ነገሩ በቃ አብሮኝ ቢሆንም ለእንደዚ አይነት ችግር ለደስታም ለክፉም ከጎኔም ቢሆን ያኮራኛል በሚል ነው ወደዚህ ነገር ልገባ። የጀመሩትን የፍቅር ህይወት እያጣጣሙ ጥሩ ጊዜያትን አሳለፉ። በፍቅር ተገናኝቶ አብሮ ውሎ ሲመሽ ወደ የቤት የመሄድ ጉዳይ ያሳሰበው ፍቅረኛዋ፣ እሷም ተከራይ እሱም ተከራይቶ በተናጥል ኑሮ ለየብቻ ህይወት እንደሰለቸው ጠቅሶ ይልቅስ አንድ ላይ በአንድ ጣራ ስር ይኖሩ ዘንድ አጥብቆ ጠየቃት። እሷም በምላሿ ገና ነው ጊዜው፣ ቆይ እንረጋጋ በማለት የማይሆንበትን ምክንያት አስረድታ እንዲታገሳት ብታረግም አሁንም ሳያስቡት የጋራ ጎጆአቸውን እንደ ቀልድ ቀየሱት። ሌላ ቤት እንከራይና ሻል ያለ ቤት እሱም እዛ ያጎት ቤት ጋር ምናምን ነበር እና የሚኖረው የእሱም እቃዎች አሉ እዛ አንዳንድ እቃዎች እና እነሱን እቃዎች እንትን ብዬ ሰፊ ቤት እናምጣና እዛ ጋር ሰፊ ቤት እንከራይና እዛ ቤት ሆነን እቃውን አምጥቼ እዛ እኔም እየተመላለሱ እና አንዳንድ እቃዎችን እያረኩኝ እዛ ሁሉንም ነገር ካልሽ ችግር የለውም ቤተሰቦቻችን እኛለንበት ጠርተን ሁለቱን እናስተዋውቅ እንችላለን አለበለዚያ እንደ አዲስም በቤተሰብ በኩል ይሁን ካልሽ ቤተሰብ ሰው መላክም ይችላሉ፣ ቤቱ ችግር የለውም መከራየታችን ምናምን አለኝ። ይሻልኩት የካቲት ላይ ጾም መያዣ አካባቢ የእሱ ቤተሰቦች መጥተው ተዋወቅን ምናምን አዘገጃጅተን የስጦታ እቃ ምንም ይዘው መጥተው ብዙ ነገሮች አድርገው በቃ ሳንጠብቁ ትልቅ ፕሮግራም ሆነ። መቼም በትዳር ሲኖር ሁሉ አልጋ ባልጋ አይኮንም፣ የሰው ፍጹምም የለም። ጥቂት እንከኖች ባይበትም እንደማስተካክለውና እንደሚቀየር በማመን ጥረት ማድረግ ጀመርኩኝ። ስለሚረዳኝ ያልኩትን ስለሚሰማኝ እንደምለውጠው እርግጠኛ ነበርኩ ትላለች አሁንም ባለ ታሪካችን። የሚያሳየኝ በወንድምነት የሚያሳየኝ በቃ ውሃ እንግዲህ አስቢ እንግዲህ። እንደገና ደግሞ በተለይ እንደዛ አይነት ነገር ሊገባ የቻልኩት ያ ችግር ተፈጥሮ ከጎን ስላልጠፋ እና በቃ እንደዛ የሚረዳኝ አይነት ሰው ስለሆነ በቃ እንደዛ አይነት ሰው ካገኘሁኝ በቃ ስቲል በፍቅር ዝም ብሎ እያወራልኝ የሚያለቅስ ሰው ነው። ክርስቶስም ሲበዛ ያለቅሳል። በቃ ወንድ ሲያለቅስ በቃ ያለቅሳል። ከዚህ በፊት እንደ ጆሮ የምትሆኝ በትንሽ ነገር ፈራሁ እኔ እንዲህ ታምቡሬ ቢዘጋ ሌላም የሚሰውነት የመምታት ስትችል ለምን ጆሮዬን እዚህ ያለ ለተወሰነ ጊዜ አሞኝ ነበረ ጆሮዬ። ከዛ በቃ ቃል ገባልኝ ግን የሚገርምሽ እሽታን አንድ ቀን ለምን እዚህ ውጣ ብሎ ይወጣል አሁን ሰማይ ውጣ ብሎ ኧረ አይቻልም እኮ ሰማይ አይልም ምሽ ይለኛል። መጥፎ ያለችውን ባህሪውን አብዝቶ መጠጣቱን፣ ጥሩ ጓደኞች አለመምረጡን፣ በተጨማሪም አምሽቶ መግባቱን ይተዋል ብላ ብታስብም እንደውም ከእለት እለት እየባሰበት መጣ። በሰበባ ሰበብ ሁላ ነጋ ጠባ ጭቅጭቅ ሆነ። ራሱን መግዛት ያቃተው ሰው፣ ከአቅሙ በላይ የሚኖር ኃላፊነት የማይሰማው ሰው ሆነብኝ። ታዲያ ከእንዲህ ያለ ሰው ጋር ልጅ ወልዶ ቤተሰብ የመመስረት ኑሮን የማሸነፍ ነገር ይታሰባል? ባህሪው እያደር የማላቀው ቢሆንብኝም
ወደ ቤተሰቦቹ ዘንድ በመሄድ እንዲመክሩት ነገርኳቸው። እርሱም ሳያምን እነሱም ሳይቀበሉኝ ቀረ። በዚህ ሁኔታ ከመቀጠል መለያየትን መረጥኩኝ። እሱ ግን መለያየታችንን አላመነበትም፣ ፈጽሞ አልፈቀደልኝም። መጨረሻችንን በጸብ ከመደምደም ብዬ በትዕግስት እንድንለያይበት የምንችልበትን መንገድ እያሰብኩኝ ተኮራርፈን ለወራት አንድ ቤት ኖርን። የኋላ ኋላ ግን ውሳኔ ሲገባው ከቤት መውጣት እንደምችል ነገረኝ። እፎይ፣ የማርፍበት ቤት ተከራይቼ ቀድሞ የነበረኝን እቃ ብቻ ይዤ ወጣሁ። ኑሮ እንደ አዲስ ለብቼ ሀብዬ ጀመርኩ። ከቀናት በኋላ ግን ነጋ ጠባ እየደወለ ይቅርታ አድርጊልኝ፣ ጥፋቴ ገብቶኛል፣ እሻሻላለሁ ይለኝ ጀመር። ጠዋት ማታ አሳዛኝ፣ አንዳንዴም አስደንጋጭ ሜሴጁ ይደርሰኛል። ስራ ስገባ በአይኑ ሸኝቶኝ፣ ስመጣ ተከትሎኝ፣ በርቀት ሁሌም ከጎን ያለ ሁሌም ይሸኘኛል። እሱነቱ ግን ተበላሽቷል። ስራ በአግባቡ አይሰራም። አሳዛኝ ሆኗል። አንዳንዴ የሚልክልኝ የፍቅር መልእክትም ያሳዝነኛል። ጉስቁልቁል ብሏል። አንዳንዴ ያሳዝነኛል። ሰውነት ሁሉ ከአቋም ውርድ እንዳለ እና መስሪያ ቤት ምንም ብሎ እንደሚጋጭ ራሱ ማለት ነው። የሆነ የጎደለው አይነት ነገር ውስጥ እንደሆነ ነው የሚሰማው። ይህን ያህል ጊዜ በጣም ተሰቃይቷል። በጣም ማለት ነው። እኔም ቢያሰቃየ በአንድ በኩል እሱም እየተሰቃየ ነው። ምናልባትም እነዚህ ነገሮች ሁሉ እኔን የማጣቱ ምክንያት ሊሆን ይችላል እና ምናልባት እኔን ካገኘ ሊረጋጋ እና ወደ ራሱ ሊመለስ ይችላል። እስቲ የሚያደርገውን ነገር አላውቅም የሚል ሰው እውነት በጣም ግራ ግብት ነው ያለኝ። በቃ እስከ ጭራሹ ጓደኛ መያዜን የማያውቁት ቤተሰቦቼን በራሱ ጥረት ታውቋል። ከስልኬ ላይ ስልካቸውን ይዞ ኖሮ ደውሎ አብረን እየኖርን አሁን ግን እንደተለያየን ከኔ ውጪ መኖር እንደማይችል ነግሯቸዋል። የማውቀው የሚመስለኝ የማላውቀው ፍቅረኛ ህይወቴን እየረበሸው ነው። ስራ ቦታዬ ላይ ስሜን እያጠፋ ነው። ራሱን እየጎዳ ነው። ይህ ባህሪ በፊት አልነበረውም። የሚያውቁኝ ሁላ ባንቺ ምክንያት እንዲሆነ ልጁ ይሉኛል። አንዳንዴ ሳስበው በቃ ይቅርታ ላርግለትና አንድ እድል ተጠቅሜ አብሬ ልሁን ስላስባለሁ። ጉዳቱን አልፈልግም፣ ምክንያቱም ለሱ ፍቅር አለኝ። ግን ደግሞ እንዲህ የሚሆነው በመለያየታችን እልህ ይዞት ሊጎዳኝ አስቦ ወይም ሌላ ቢሆን ስል ፈራለሁ። ሀሳቤ ተምታቷል። ማድረግ ያለብኝን መወሰን አቅቶኛል ትላለች ባለ ታሪካችን። እኔን የማጣቱ ነገር ነው የዚህ ሁሉ ምክንያቱ፣ እኔን አግኝቶ ማጣቱ ነው የሚለው ነገር የዚህ ሁሉ ምክንያት ነው በማለት ውስጥ ያለን ይረበሻል። እና እንደኛ ደግሞ ይህን ሳስብ ከእሱ ጋር አብሬ ብሆንስ የሚለው ሳስብ ደግሞ የሚያደርጋቸው እነዚህ ነገሮች ሁሉ ትቼ እንዴት ነው ደስተኛ ሆኜ በህይወቴ ልኖር የምችለው? በቃ እዛ አብረን በምንን ሰዓት እነዛን ነገሮች እያስታውስ የባስ ውስጥ የተረብሾ የነገ ህይወቴ ይበላሽ የሚለውን አስባለሁኝ። እና እሱ አመት ሙሉ ይኸው አመት አርፎናል። በየቀኑ የራሱን ትሪት የራሱን ሙከራ እያደረገ ነው። ያን ነገር ሳስብ ነው ወደ አብረን ብንሆን የሚለውን ሳስብ ደግሞ ይህ ነገር መጥፎ ነገሮቹ ሳስታውስ አብረን በምንሆን ሰዓት የባስ ህይወቴ ላይ ቢረብሸኝ ህይወቴ ቢበላሽ እንግዲህ እንደሰማችሁት ባለታሪካችን በሁለት ሀሳብ ውስጥ ግራ በመጋባት ለውሳኔ ተቸግራለች። ቀደም ሲል የምታውቀው ፍቅረኛዋ ባህሪው ተበላሽቶ ግንኙነታቸው ተቋርጦ ቢለያዩም እንኳ አብሬ ልሁን አልሁን፣ ዳግም አብሬ ብሆን እፈራለው፣ እንዳልሆን ደግሞ ያሰጋኛል ያለቻቸውን ነጥቦች አስቀምጣለች። አብራ መሆንን ስታስብ እስከ መቼ ችለዋለው? አንደኛ በጉልበት ነው የሚያምነው፣ ሁለተኛ ደግሞ የእኔ ቤተሰቦች ከእሱ ጋር ያለኝን ግንኙነት እንዲያውቁ ሲያደርግ የእሱ ቤተሰቦች ፊት ግን ስለ እኔ ያለውን ስሜት አይናገርም፣ እንዲያቋርጥ አይፈልጉም። ለምን የሚለው ያሳስበኛል። እንደገና ደግሞ ለበቀል ቢሆንስ የሚቀርበኝ? እልህ ነው ፍቅር እንዲህ የሚያደርገው? መለየት አልቻልኩም ትላለች አብራ መሆንን ስታስብ። መለየትን ስታስብ ደግሞ የምር የተጸጸተ ይመስለኛል። ባይጸጸት ኖሮ ለአመታት ሳይሰለች በእንቢታዬ ውስጥ እንኳን ከጎኔ ነው ያለው። ነጋ ጠባ መልእክት ይልክልኛል፣ ስወጣ ስገባ አይኔ ላይ ያዋለው። ተጸጽቶ ካልሆነ ሰው እንዴት አንድ አመት ሙሉ በዚህ ሁኔታ ያቃጥላል የሚል ሀሳብ አላት። አካሉም ስነ ልቦናውም ተጎድቷል፣ አቋም ወርዷል የሚል ሌላኛው ምክንያቷ ሲሆን፣ ምንም አብሬው መሆን ባልፈልግ እንኳ ተጎድቶ ማየት አልሻም፣ ነገ የሆነ ነገር ቢሆን እጸጸታለሁ። ስለዚህ የምወደውን ሰው መርዳት ካለብኝ በመጥፎነት ውስጥም ቢሆን አብሬው ልሁን ወይ የሚል ሀሳብ አላት። እና
እናንተ በርሷ ቦታ ብትሆኑ ውሳኔያችሁ ምንድን ነው? ከዚህ ሰዓት ጀምሮ እኔ ብሆን እያላችሁ ሀሳባችሁ ልታካፍሉም ትችላላችሁ። የስልክ ቁጥሮቻችንን ላስታውሳችሁ፣ 011-5563-08 አሁንም አምስትን እያስቀደማችሁ 5360-06 እና 011-5091-51 ወይም ደግሞ በ8111 ላይ በጽሁፍ ልትነግሩን ትችላላችሁ። ሀሳቡን በማወያየት በኩል ኢዛናዊት በክረጽዮን አብሬያችኋለሁ። ቴክኒሽያናችን በላይነሽ መኮንን ናት። ስልኮቻችሁን በማስተናገድ በኩል ፍሬዮት በላይ አብረናችሁ እንቆያለን። ደውሉልን፣ ተሳተፉ። መልካም